ተው እንጂ ጫካ ውስጥ ተወልደው ጫካ የሚኖሩ አብረው የሚውሉ ባንድነት የሚያድሩ ሶስት በሬዎች አሉ። ምን አሉ ነበሩ? አንድ ቀን ለምለም ሳር አግኝተው እስኪጠግቡ በልተው አንዱ ወደ ምስራቅ ሌላው ወደ ምዕራብ ሶስተኛው ለሰሜን ፊታቸውን ሰጥተው በሰላም ተኝተው ህልም ያዩ ሳሉ እኩለ ሌሊት ላይ ጅብ ከሰከሳቸው ጠግበው ስለነበር ሮጠው ለማምለጥ አቅም አጠራቸው። ግን ፊታቸው ቀንዳቸው ወደ ጅቡ አቅጣጫ ዞሮ ስለነበር ጅቡ ራሱ ፈራ ቀርቦ ለማስደንበር ደፍሮ ለማናገር። አንድነት ከቆሙ እንደማይችላቸው ልቡ ስላወቀ ዘዴውን ለወጠ በጣም ተራቀቀ። የሶስቱም በሬዎች ቀለም መለያየት አስተውሎ አየና እንደዚህ አላቸው በተኩላዎች ዘዴ በጅቦች ትህትና፣ የሶስታችሁን መልክ አስተውየ ሳየው ያንዳችሁ መረሬ ሌላው ደግሞ ነጭ ሶስተኛው ቀይ ነው። ስለዚህ መጤ ስለሆነ ጠቤ ከነጩ እንጂ አይደለም ከሌላ። ከእናንተ ነጥየሱን ብበላ በቀለም በውበት ለማትገናኙ ምን አስጨነቃችሁ? በሉ አርፋችሁ ተኙ አለና ጋሽ ጅቡ መጤ በሚል ሰበብ ነጩን በሬ በላው፣ በለመደው ዘዴ ቀዩን ወዲያው ከላው። ከዚያ በኋላማ ጥቁሩ ምን መላለው ብቻውን አይደለ? በዚያ አርጉም ጨለማ በዚያ ድቅድቅ ማታ ሮጌው ሸንካላው ያመልቲ ጥቁር ጅብ ተጫወተበታ። እርግጥ ነው የደጋግ በሬዎች አንድነት ባይላላ እንዳለት ቢጠጥር በአንድ ሸንካላ ጅብ አይበሉም ነበር። እኛም ከበሬዎች እልቂት ከእንስሳቱ እንማር። ከግራና ከቀኝ ከፊትም ከኋላ ጠላት እንደ ተኩላ ሰፍስፎ ሳለ ምን አለ ዛሬ እንኳ ብናስ ምን አለ? ባለጸጋው አህጉር አውሮፓ አንድ ሊሆን እየተጣጣረ ምን ነው የኛ መንፈስ አንድነትን ፈራ ፍቅርን ተረጠረ? ለምን በጎጥ ደዌ ስቃዩና በዛ በሰፈር ታጠረ? ተኩላ እንዳየው አሊያ መንፈሳችን ሰጋ ድንገት ደነበረ? ምን ነው ህሊናችን ደንጋይ እንዳገኘው ሸክላ ተሰበረ? ተው እንጂ ዋይታና ድንፋታ ዳንኪራና አግዞታ ሰቆቃና ፈሽታ ተቀላቅለው ሳለ ማልትና ማታ የምን መፍዘዝ መንፈስ ምንድነው ዝምታ? ተው እንጂ አንዱ ላንዱ ሳይጎብጥ አንዱ ካንዱ ሳይበልጥ መንደር ሳይጎትተን ሳንታሰር በጎጥ ለፉኝ ተባቡ ምንም መንገድ ሳንሰጥ ለታላቁ አላማ ባንድ ላይ እንሩጥ። በማን አስከሬን ላይ ማን ነው የሚጨፍር? በማን ታስከር ላይ ነው ማን ልጁን የሚድር? በነማን እምነት ላይ ማን ነው ልብ አግኝቶ እንዲህ የሚሰክር? በነማን አድራጎት ማን ነው የሚነፍር? የራሱ ቤት ሲነድ ማን ነው በሳቱ ላይ ማገዶ የሚጨምር? እምነቱ ሲራከስ መስጂዱ መቅደሱ በብሪተኞች ሲፈርስ ማን ነው የፍትህ ዘብ ማን ነው ተጠያቂን ጀግና አርጎ የሚያወድስ? ተበዳይ ሲከሰስ ወንጀለኛ ሲካስ አዋቂ ሲንኳሰስ ህግ ከመንጩ ላይ እንደውራጅ ውሃ ድንገት ሲደፈርስ በገዛ ሀገሩ ላይ መጤ የተባለ አዛውንቱ ሲያለቅስ እናት ከፊቷ ላይ ልጇ የታረደ ነዋ ደረቷን እንደ መሬት ሲገምስ ሰማይ ሲተረተር ምድር ሲፈረከስ ለዚህ መድኃኒቱ ጠንካራ አንድነት ነው ወይስ እንደ ቆሰለ ጅብ ስበስ መናከስ? ጓዱ ጓደኛውን እየዘነጠለ በነውረኛ ዘዴ እዚያው መጨራረስ? የነፈረው ነዲድ ሀሩር ሲያለመልም በረዳው ሲያቃጥል ሞት ለራሱ ሲሞት ሲወርድ ወደ ሲኦል እያየው አይደል? ተው እንጂ ማን በማን ይስቃል? ማን ከማን ይልቃል? ማን በማን ይወድቃል? ማን በምን ምክንያት ለማን ያሳብቃል? የሰላም ሚዛኗ ድንገት ካጋደለ መቀመቅ መውረድህ መስቀት አይደለ? ሞት የማይጎበኘው ጥይት የማይነካው ከኛ ውስጥ ማን አለ? እንደ ባቢሎኖች ቋንቋ ተለያይቶ የህብረትህ ጽናት ቋጥሮ ተፈቶ የሚናገር እንጂ የሚሰማ ጠፍቶ ረኛ ይመስል ሁሉም በዘለፋ አፉን እየፈታ ሲኖር በንቶ ፈንቶ እውነተኛ ጀግና ስራው ላይ ሲያተኩር ሁሌ አንገቱን ደፍቶ ከጠላቱ ሸሽቶ ወገኖቹን ሰግቶ እንዴት ይገፋዋል እንዴት ይራመዳል ህሊና የሚባል ቀሪ ሀብቱን ትቶ? ተው እንጂ ቀልቦችን ሰብስብ ደግመህ አስብ። ማሰሪያ እንደሌለው ጭራሮ አትበተን ፈጥነ ተሰባሰብ። ወንድም ሲታረድ ቢለው አታቀብል ደሙ ደምህ ይሁን በጠመንጃ ሳይሆን በሰላም ተበቀል።
እንደነብኝልህ አዲስ ዘሬ ቀይስ የሰላም ዘሬ አምጣ የቲወድሮስ ልጅ ነህ አንድ ላይ ሁንና ከፋፋዮችን አርጋቸው ግራንታ ካልሆነ በሰብቀሩ ባልታ ወንድምህን ገድለህ ወንድም ከመታጣ በታሪክ ከመታፍር ልክ እንደመይሳው ሽጉጥህን ጠጣ ተው እንጂ ተው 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 አመሰግናለሁ።